የአፍሪካ ሀገራት ከጨለማ የባርነት ዘመን ለመውጣት የተናጠል ሩጫቸውን ገጥተው አህጉሪቱን አንድ በማድረግ ጥረት ውስጥ ሁለት ስለ አፍሪካ ነጻነትና ክብር የቆሙ ነገር ግን የየራሳቸው ሐሳብና የሀብት ምንጭ ያላቸው ቡድኖች ተቋቋሙ። እነዚህም የሞኖሮቪያና የካዛብላንካ ቡድኖች ተብለው ይታወቃሉ። የአፍሪካ ሀገራት በኢኮኖሚና በፖለቲካ ራሳቸውን እንዲችሉና በኮንፌዴሬሽን አንድ እንዲሆኑ ውጥን የነበረው የካዛብላንካ የሀገራት ስብስብ የግብፁን ጋማል አብዱል ናስርን፣ የጋናውን ኳሜ ንክሩማን ጨምሮ ስድስት ሀገራትን ያሰባሰበ ነበር። የሞኖሮቪያ ቡድን በበኩሉ አፍሪካውያን ጠንካራ ኢኮኖሚና የፖለቲካ ስርዓት ለመገንባት እንዲችሉ በሌሎች ሀገራት መደገፍ አለባቸው የሚል አቋም ነበራቸው። በዚህ ስብስብ ውስጥ 22 ሀገራት አባል ሲሆኑ በፈረንሳይ ቅኝ ግዛት ውስጥ የነበሩ የበዛ ቁጥር ነበራቸው። ኢትዮጵያ ሁለት የተለያየ አቋም ያላቸውን እነዚህን ቡድኖች ወደ አንድ ለማምጣት መስራቷን ቀጠለች። ሀገራቱ ችግሮቻቸውን በአንድነት እንዲፈቱና አንድ ጠንካራ የጋራ ህብረት እንዲፈጠር ጥሪ ማቅረቧን ተከትሎ በ1955 ዓ.ም የሞኖሮቪያና የካዛብላንካ ቡድን ሀገራት መተዳደሪያቸውን ውድቅ በማድረግ በጋራ በአዲስ አበባ ለመሰባሰብ ተስማሙ። 32 የአፍሪካ ሀገራት የተካፈሉበት የመጀመሪያው ስብሰባም በግንቦት ወር 1955 ዓ.ም በአዲስ አበባ ተካሄደ። የቀድሞ የአፍሪካ አንድነት ድርጅት የአሁኑ የአፍሪካ ህብረት ምስረታ ይፋ ከሆነበትና የአፍሪካ መሪዎች የአንድነት መተዳደሪያ ቻርተር ከተፈረመበት ከ1955 ዓ.ም ጀምሮ የጥምረቱ ሀሳብ አመንጭ በሆነችው ኢትዮጵያ በየዓመቱ መካሄዱን ቀጥሏል። የዘንድሮ 37ኛው የአፍሪካ ህብረት መሪዎች ጉባኤም በበርካታ አህጉራዊ ጉዳዮች ላይ መክሮ ተጠናቋል። በየስብሰባዎቹ በርካታ አጀንዳዎችን የሚያስተናግዱ የአፍሪካ ህብረት በእነዚህ ሁሉ ዓመታት ምን ስኬቶችን አስመዘገበ፣ ያሉበት ክፍተቶችና በቀጣይ መስራት ያለባቸው ጉዳዮችስ ምንድናቸው ስንል በዛሬው አጀንዳችን ቃኝተነዋል። የቀድሞ ዲፕሎማትና የኢትዮጵያ ሰብአዊ መብት ኮሚሽነር አምባሳደር ጥሩነህ ዜና ህብረቱ ከምስረታ ወቅት አንስቶ በአውሮፓውያን ቅኝ ግዛት ውስጥ የነበሩ የአፍሪካ ሀገራት ነጻነታቸውን እንዲያገኙ ከፍተኛ ትግል ማድረጉን ይገልጻሉ። ሀገራቱ ነጻነታቸውን ካወጁ በኋላ በመሰረቷቸው አዳዲስ መንግስታት ውስጥ የነበረው የምዕራባውያን ሴራ ግን ጠንካራ ፓንአፍሪካዊ መሪዎች እንዲገደሉና ራሳቸው እንደ ዕቃ የሚዘውሯቸውን መሪዎች እንዲሾሙ በማድረግ አህጉራዊ አንድነት የመመስረት ጥረቱ እንዲኮላሽ ያደረገ ነበር ይላሉ። በዛን ጊዜ የነበሩት ነጻ የአፍሪካ ሀገሮች በጣም ጥቂት ነበሩ እና በመጀመሪያ ስራዬ ነው ብሎ የጀመረውና በአንድነት ቆሞ የታገሉት ለአፍሪካ ከኮሎኒያሊስቶቹ ገና ነጻነት ላላገኙ ወንድሞቻቸው ነው። በዚህ ረገድ በጣም ትልቅ ብዙ ስራ ሰርቷል። ይሄ ለነጻነት ያደረገው ትግል ትልቅ ትግል ነው። በሌላ በኩል እንግዲህ እንደዚህም ቢሆን እነዚህ አገሮች ነጻም ከወጡ በኋላ በመሀላቸው የነበረው አንድነት ያንን ያህል የጠነከረ አልነበረም። አንድ ሁለተኛ፣ ምዕራባውያኖቹ ነጻነት ቢሰጡም በኢኮኖሚ ረገድ ገና አዲስ በመሆናቸው በመንግስታቸው ውስጥ ገብቶ ነጻነታቸው ቀፎ እንዲሆን ሞክረዋል። ነጻ እንደወጡ በጣም ጠንካራ መሪዎች ነበሩ። ምንድን ነው ያደረጉን? እነሱን አስገድለው ራሳቸው እንደ ዕቃ የሚዘውሯቸውን መሪዎች ነው ያመጧቸው እና በዚህ ሁኔታ ያገኙትን ነጻነት ሙሉ እንዳይሆን አደረጉ። በሶማሊያ የቀድሞ ኢትዮጵያ አምባሳደር ዶክተር አስማማው ቀለሙ በበኩላቸው የአፍሪካ ህብረት ምስረታ በዋናነት ለፓን አፍሪካኒዝም ንቅናቄ መሰረት መሆን የቻለና የአፍሪካን ነጻነት እስከ መጨረሻው ለማረጋገጥ ያለመ እንደነበር ይናገራሉ። ይሁን እንጂ የአፍሪካ ሀገራት በአንድ ስነ ልቦናና መንገድ እንዳይጓዙ የቀድሞ ቅኝ ገዢ ሀገራት ከፍተኛ እንቅፋት ሆኖባቸው እንደነበር ያስታውሳሉ። በዚህም በፈታኝ ውጣ ውረድ ውስጥ የበርካታ አፍሪካ ሀገራትን ነጻነት ማጎናጸፍ ቢቻልም ህብረት ፈጥሮ አንድ አህጉር የመመስረት ጥረቱ ግን አሁንም ድረስ አለመሳካቱን አንስተዋል። ህብረት መመስረት በራሱ ግብ አለመሆኑን በመገንዘብ አህጉሪቱ ያለባትን የእርስ በርስ ግጭት፣ የድህነት፣ የኋላ ቀርነት፣ የመፈናቀልና ሌሎች ችግሮችን ለመቅረፍ ትልቅ ትግል እንደሚጠይቅ ነው የሚያሳስቡት። የአፍሪካ አንድነት ድርጅት ትልቁ ነገር መሰረቱ ፓን አፍሪካኒዝም የሚባለውን ሙቭመንት በዋናነት መሰረት ሊሆን የሚችል ዋናው አንኳር ይሄ ነው ተብሎ የታሰበበት ነው። የአፍሪካን ህብረት ፈጥሮ አንድ አህጉር በአንድ መንግስት ወይም በአንድ በፌደራል በኮንፌዴሬሽን ሲስተም እንዲካሄድ የሚደረገው ጥረት በእውነት ሲሆን
አልተሳካም። እስካሁን ድረስ ብዙ ተግዳሮቶች ነበሩ። በተለይ የቀድሞ የኮሎኒያሊስቶች የነበሩት ከፍተኛ ጋሬጣ፣ ከፍተኛ መሰናክል እየሆኑ የአፍሪካኖች በአንድ ቋንቋ፣ በአንድ ሀሳብ፣ በአንድ ስነ ልቦና እንዲነጋገሩ አላደረጓቸውም ነበረ። ግን ይሄ አፍሪካ ህብረት በራሱ ግብ አይደለም፣ ጅማሮ እንጂ ግብ አይደለም። ለምን ብትለኝ ከፍተኛ የሆነ የጸጥታ አለመረጋጋቶች ያሉበት አፍሪካ ነው። ከፍተኛ ድህነት የሚታይበት አፍሪካ ነው። የመፈንቅለ መንግስት የሚታይበት አፍሪካ ነው። እና አፍሪካ ከፍተኛ የሆነ ትግልና የመረጋጋት፣ የሰላም፣ የአንድነት ትግሎች ይጠይቁታል። የፓን አፍሪካኒዝም ስሜትን በማጠናከር ደረጃ ከፍተኛ አበርክቶ የተጫወተው የአፍሪካ ህብረት የራሳቸው የመገበያያ ገንዘብና የጋራ የጦር ኃይል ካላቸው እንዲሁም ጠንካራ ህብረት ከፈጠሩ ሌሎች ስብስቦች አንጻር በእድሜው ልክ አለመራመዱን የገለጹት የአፍሪካ ጥናትና የታሪክ ተመራማሪው ተባባሪ ፕሮፌሰር አየለ በከሪ ናቸው። በልዩ ልዩ ውስጣዊና ውጫዊ ችግሮች ሳቢያ ህብረቱ በሚጠበቅበት ደረጃ መጓዝ አለመቻሉን ጠቁመው አሁንም ለአፍሪካዊ ተቋማት ሰራተኞች ክፍያ የሚፈጽሙት የአውሮፓውያን መንግስታት መሆናቸው የህብረቱ አባል አገራት ሙሉ ነጻነት እንዳያገኙና በኢኮኖሚ ራሳቸውን እንዳይችሉ አድርጓቸዋል ሲሉ ያነሳሉ። ይሄ ድርጅት ከተቋቋመበት አንስቶ እስካሁን ባለው ሁኔታ ከሄድክና ይህን ድርጅት ከአውሮፓው ድርጅት ወይም ሌሎች ሀገሮች የኤዚያንስ ድርጅት ጋራ ኮምፔር አድርገህ እነሱ የደረሱበትን ቦታ ስታይ ኮመን ማርኬት አላቸው፣ አንድ ከረንሲ ነው የሚጠቀሙት፣ ከአንድ ሀገር ወደ ሌላ ሀገር ቪዛ ምን ጥርስ የሚባል ነገር የለም። ይህን ሁሉ አቺቭ አድርገው ታይና ወደዚህ ስትመጣ እዛ ነገሮች አልተሳኩም። በአፍሪካ ሀገሮች መካከል ግን ምንድን ነው የሆነው? እንግዲህ ይሄ ታሪክ ኮምፕሌክስ ነው። ነጻነት እንኳን ከተገኘ ስንት ሆነው? እንግዲህ በ60ስ እንኳን ብናስበው ሳ ዓመት በላይ አልፏል። እና ኦል ዞስ ሞመንትስ አልፈው እንዴት ነው አሁን ትራንስፎርሜሽን የለም? እና ለነዚህ ሁሉ ምክንያት ምንድን ነው? ፓርት ኢንሳይድ ነው፣ ፓርት አውትሳይድ ነው። ምንድን ነው አሁን ለምሳሌ አፍሪካ ህብረትን በምትወስድበት ጊዜ ሞር ዛን 60% ፐርሶኔል ማን የአመራሩ ደሞዝ የሚከፍለው አውሮፓ ነው። እና ይህንን በምታይበት ጊዜ እነዛ ዝም ብለው ደሞዝ አይከፍሉ፣ ተጽዕኖ ያሳድራሉ። በ37ኛው የአፍሪካ ህብረት መሪዎች ጉባኤ ከተነሱት ጉዳዮች መካከልም በተደጋጋሚ በአፍሪካ እየተከሰቱ ያሉ መፈንቅለ መንግስቶችና የትጥቅ ግጭቶች አሁንም አህጉሪቱ ወደፊት መራመድ እንዳትችል እያደረጓት መሆኑን በህብረቱ ኮሚሽነር ሙሳ ፋኪ መሐመት በኩል ተገልጿል። ኮሚሽነሩ አክለውም አህጉራችን ከነዚህ ችግሮች ካልተላቀቀች የምናልመውን ለውጥ አናሳካም ሲሉ ተናግረዋል። የታሪክ ምሁሩ ፕሮፌሰር አየለ በከሪም የኮሚሽነሩን ሐሳብ ይጋራሉ። አፍሪካ ህብረት በአህጉሪቱ ያሉ መፈንቅለ መንግስቶችን እንኳን ማስቆም አለመቻሉን ገልጸው የአፍሪካ የተራራቀ ፖለቲካዊ ፍላጎት ህብረቱ ጥንካሬ እንዳይኖረው ማድረጉን ገልጸዋል። ከአፍሪካ ህብረት ስብሰባ ባሻገር ጠንካራ አፍሪካዊ የፖለቲካ አመራርና ኢኮኖሚ ግንባታ ወሳኝ መሆኑን አጽንኦት ሰጥተው ሀገራቱ ለዚህ ቁርጠኛ ሊሆኑ እንደሚገባም ነው የጠቆሙት። ፋንዳመንታሊ የኤዩ ኢቨን አፍሪካ ውስጥ የሚካሄዱትን ኩዴታዎች ሊያስቆም አልቻለም። በተለይ ዌስት አፍሪካ እኛ አካባቢም ያው እንደምታየው ከባድ የሆነ አለመስማማት፣ ያለመግባባት አለ ቀይ ባህርን በሚመለከት እና እሱን ስታየው ያ ሙቭመንት ሶሊዳሪቲ ፈጥሮ ዩኒቲ ፈጥሮ አፍሪካውያን የአፍሪካን ኢንተረስት ቁልጭ አድርገው ዲፋይን አድርገው ያንን ማስጠበቅ ነው። እንግዲህ እንቅስቃሴው ሲጀምር አይዲያዎቻችን ፍራግመንትድ ሆነዋል። ፍራግመንትድም ስለሆኑ ያው ተሰብስበን አንድ ድምፅ ለመሆን አልቻልንም። ምክንያቱም አሁን እንደማልኩ የአፍሪካዊነት ስሜቱና በዛ በአፍሪካዊነት ምን ማለት እንደሆነ በካልቸራል ኤክስፕሬስ በሚያደርገው ዳይናሚዝም ነው ያለው። የተዳከምነው የቱ ላይ ነው ብትል ፖለቲካል ሊደርሽፕ ላይ ተዳክመናል። ኢኮኖሚክ ኢንዲፔንደንስ ለማግኘት አልቻልንም። አፍሪካ ህብረትን የሚያክል ትልቅ ድርጅት ከተማችን ውስጥ ኖሮ ከእሱ ጋር ሪሌትድ የሆነ የፓን አፍሪካን እንቅስቃሴ አናረግም እና እዛ ላይ ስቲል ትልቅ ድክመ አለ። በአፍሪካ ልቀት ማዕከል የሊቃን መድረክና መማከር አገልግሎት ምርምር ዳይሬክተር አቶ ጥላሁን አረጋ በበኩላቸው በአፍሪካ ህብረት ስምምነት ላይ የሚደረስባቸውና ውሳኔ የሚሰጥባቸው ጉዳዮች በየአገራቱ በተባለው ልክ ተግባራዊ የመደረጋቸው ሁኔታ አጠያቂ ነው ብለዋል። በዚህም ከስምምነቶች ባሻገር በህብረቱ የሚወሰኑ ውሳኔዎች የሚኒስትሮችን ጠንካራ ትግበራና አፈጻጸም እንዲሁም የቁጥጥር ስርዓት የሚፈልግ መሆኑም ሊታወቅ ይገባል ባይ ናቸው። በአፍሪካ ህብረት የሚወሰኑ ውሳኔዎች የመሪዎች፣ ከዛ የሚኒስትሮች፣ ከዛ እያለ የአፍሪካ ህብረት የወሰነውን ውሳኔ ይዘው መምጣት አለባቸው ማለት ነው። ይህንን እያንዳንዱ አገር እኩል ይዞት ሄዶ ወደ አገሩ ተግባራዊ ያደርገዋል ወይ ነው። ስለዚህ ያንን የምንከታተልበትና የምንቆጣጠርበት ሞኒተሪንግ ኤንድ ኢቫሉዌሽን የምንለው መካኒዝም ደግሞ አብሮ መኖር
አለበት ጠንካራ ሆኖ እንዲወጣ ወደ አግራት ሄዷል ተስማምቷል በተስማሙት መሰረት ተግባራዊ የተደረገ ነው ሞኒተሪንግ ኤንድ ኢቫሉዌሽኑ መከተል አለበት ይሄ ሁሉ ተደርጎ ውጤታማ ካልሆነ ምን ይደረግ የሚለው ደግሞ አብሮ መዘጋጀት ያለበት ጉዳይ ነው አጀንዳ በደንብ ተቀርጿለት ወደ አፍሪካ አንድ ወደሚያደርግ የሚያመጣ መኖር አለበት በዘንድሮ 37ኛው የአፍሪካ ህብረት የመሪዎች ጉባኤም ህብረቱ ከዚህ ቀደም ካቀዳቸው ጉዳዮች መካከል አብዛኞቹን ማሳካት እንዳልቻለ የገለጸ ሲሆን አፍሪካ በዓለም አቀፍ ድርጅቶች ውስጥ የሚገባትን ቦታ እንድታገኝ ህብረቱና ባላገራቱ ጠንክረው መስራት እንዳለባቸው መገለጹ አይዘነጋም። በየስብሰባው ስምምነትና የጋራ መግባባት ላይ የሚደረስባቸው ጉዳዮችም መሬት ወርደው እንዲተገበሩና ተጨባጭ ለውጥ እንዲያመጡም በርካታ ስራ ይጠበቃል ሲሉ አህዱ ያነጋገራቸው አካላት አስገንዝበዋል።